በሀገራችን ኢትዮጵያ ለረዘም ላለ ጊዜ ሲታቀድ ሲታሰብ የቆየው ኢትዮጵያ ውስጥ ሲቪል ዋር የመቀስቀስ ህዝብን ከህዝብ የማጋጨትና አጠቃላይ የጀመርነው የሰላም የዲሞክራሲና የብልጽግና ጉዞ እንዲደናቀፍ እንዲሁም ሀገራዊ አጀንዳዎች እንዳይሳኩ በተቀናጀ መንገድ በሁሉም መስክ በመሳሪያ በሚዲያ በገንዘብ ልክ በአንድ የቲያትር ቤት እንደሚሰራ ቲያትር በመላ ሀገሪቱ ድራማን በመተወን ችግር ለመፍጠር የሚፈልጉ ደራሲያን እና ተዋንያን ያሉበት ሙሉ ትዕይንት ባለፉት ጥቂት ቀናት ኢትዮጵያ ውስጥ ተስተውሏል። በዚህ ሂደት መለየሎ ባሹ የፌደራልም የክልልም እጅግ የሚያስተንቅ ባጭር ጊዜ ውስጥ ኢንስቲትዩሽን ለመፍጠር እየተደረገ ያለው ጥረት ውጤታማ የሆነ መሆኑን በሚያሳይ መንገድ የታለመውን ባዶ ህልም ድራማ ማክሸፍ እና የኢትዮጵያን ሰላም ለማስቀጠል መስዋዕትነት ከፍሏል። ለመለየው ለባሹ ከዚህ አንጻር ክብር መስጠት ተገቢ ነው። ከዚህ ባሻገር መላው የኢትዮጵያ ህዝብ የሀገር ሽማግሌዎች ቁጥራቸው እጅግ የበዛ ወጣቶች የሃይማኖት አባቶች አባገዳዎች ነገሩ በስክነት እንዲታይ ጥፋተኛውና ጥፋት በደንብ መለየት እንዲቻል በጅምላ የሆነ እንቅስቃሴ እና ተጨማሪ ጥፋት አደጋ ሊያስከትል እንደሚችል በየቦታው ሰላማቸውን ለማስጠበቅ የሀገር ህልውናና ሉዓላዊነትን ለማስጠበቅ በከፍተኛ ደረጃ ጥረት አድርገዋል። ለዚህም ለመላ ሀገራችን ህዝቦች በተለይም በዚህ ሚና ውስጥ ግንባር ቀደም ሆኖ ሰላም እንዲጠበቅ ከፍተኛ ስራ ለሰሩ ወገኖች ምስጋና ማቅረብ እጅግ ያስፈልጋል። በሶስተኛ ደረጃ አሁን እዚህ ያለው ቲም ችግሩ ከመጋጠሙ በፊት በነበሩ መረጃዎች ላይ ተንተርሶ የችግሩን መጠን ለመቀነስና አደጋውን ለማስቀረት ጥረት ሲያደርግ የነበረው የፍትህ አካላት የሚመሩ ግለሰቦች ሁኔታው ካጋጠመ በኋላም ቢሮ እያደረጁ ነገሩ ባጭሩ ፈረንዲዝ መስመር እንዲይዝ እና ተጨማሪ ኪሳራ እንዳያጋጥም ጥረት ላደረጋችሁ አመራሮች ለእናንተም ከፍተኛ ምስጋና ማቅረብ ፈልጋለሁ። በነበረው ሂደት ውስጥ ተኳሾች ከሞላ ጎደል ለመያዝ ጥረት ተደርጓል። ለዚህም የህግ አስከባሪ አካላት ምስጋና ይገባቸዋል። ነገር ግን በሂደቱ ተኳሽ ብቻ ሳይሆን አስተኳሾችም መለየት አለባቸው። በውስጥ ተሰክስገው ሌብነታቸውን ስራ የማይሰሩ መሆናቸውን ሸፋፍ ነው በብሔር ጥላ የሚያስተኩሱ ኃይሎችም በግልጽ መለየትና ለህግ መቅረብ አለባቸው። ተኳሹ ላይ ብቻ እንጣጥረ ሳይሆን አስተኳሹንም የለየ መሆን አለበት። ብዙ ታዋንያን ያሉት ድራማ ስለሆነ ጥቂት ኤሪያ ላይ ሳንወሰን ሰፋ ባለ መንገድ ዳግም ይክስተት እንዳይከሰት ሰኔን ለሐዘን ሳይሆን ሰኔን ለእርሻ ለማዋል ያሳለፍናቸው 3 ሰኔዎች በቂ ትምህርት የተገኘባቸው ስለሆነ የህግ አስከባሪ አካላት ከዚህ በመነሳት በዚህ ጉዳይ ላይ በቀጣሚ በተዛዋሪ ተሳተፉ ሰዎች በተሳትፏቸው ልክ በህግ እንዲጠየቁ ማድረግ ይኖርብናል። የህግ ሂደቱ እንደከዚህ ቀደሙ ጥፍር አንነቅልም እንደከዚህ ቀደሙ በጭለማ ቤት ሰው አናስቀምጥም እንደከዚህ ቀደሙ ለምርመራ አንገርፍም በህግ ነው ህግ እናስከብረው ማንንም ከህግ በላይ ለመሆኑን በግልጽ ማሳየት ይኖርብናል። ማንንም ከሰላማዊና ዴሞክራሲያዊ የትግል ስልት ውጪ እኛን ማንበርከክ እንደማይችልም ማሳየት ይኖርብናል። ጦርነት የማያውቁ ሰዎች
በከተማ ጦርነት ሊያስተምሩን ሲሞክሩ ጦርነት ምን እንደሆነ ማሳየት ይኖርብናል። ማሸነፍ እንዴት እንደሚቻል የማያውቁ ህልመኞች ባዶ ህልማቸውን በፌስቡክ ሲነዙ በዚያ መንገድ ማለም እንጂ ህልማቸውን መፍታት እንደማይችሉ ማሳየት ያስፈልጋል። ኢትዮጵያ ውስጥ ከእንግዲህ በኋላ ሰላማዊ ዴሞክራሲያዊ የሐሳብ ፍጥጫ ብቻ ነው የስልጣን ባለቤት የሚያደርገው። ሀዘናችን እንደተጠበቀ ሆኖ ማዘን ብቻ ሳይሆን ሀዘን ማስቆም የሚችል አመራር መስጠት ደግሞ ይኖርብናል። ወንጀለኞች ለህግ ማቅረብ፣ ወንጀል ለመስራት የሚዳዱ ሰዎች ከእንግዲህ በኋላ ኢትዮጵያ ውስጥ ድራማ እየሰሩ ሰው መግደል የማይቻል መሆኑን በተግባር ማስተማር ይኖርብናል። ወንጀለኞች ስንይዝ በቂም በቀል በጥላቻ ወይም በፖለቲካ አመለካከት ልዩነት ምንም አይነት በደል ሳይደርስበት በህግና በስርዓት ብቻ የሚጠየቁበትና ፍትህ ኢትዮጵያ ውስጥ የበላይ መሆኑን የሚያረጋግጥበትን አካሄድ መከተል እጅግ አስፈላጊ ነው። ይህን ካላደረግን ወሰብሰብ ያለ ሁኔታ ነው ያለው። ኢትዮጵያን አሳልፎ የሚሰጥ ህልውናዋን አሳልፎ የሚሰጥ የጀመረቻቸውን አበይት ትልሞች ወደ ኋላ የሚጎትትና የሚያስቀር ጉዳይ ሲፈጠር እዚህ ያለው ኃይል ራሱን መስዋዕት አድርጎ ኢትዮጵያን ማስቀጠል ይጠበቅበታል።